የቆምኩ ሲመስለኝ ወድቄ አቃለሁ። በጣም ብርቱ እንደሆንኩ ሲሰማኝ በጣም ቀሽሙኝ አቃለሁ። አይ ቲንክ አራተኛው ቀን ይመስለኛል ሻሎም ታማለች ተባልኩ። ደነገጥኩ በጣም። ይሄንን እኔ ነኝ መገጥመው ማናችሁ ልባችሁ እንዳያልቅ። ጠዋት ላይ ነው አዲስ አበባ የገባሁት። ቀጥታ ወደ ጥቁር አንበሳ ሆስፒታል ሄድኩኝ ማለት ትገባ ልክ ስታይ በቃ ፌቪዬ ከዚያ ሶጭኝ አለች። ሊትራሊ ሞመንቱን ሳቅፋቸው ሳወርዳቸው ያሳየኛልና እኔ ማለት በጣም እርግጠኛ ነኝ እና አነሳታለሁ፣ ሰልፊ አነሳታለሁ፣ ምነሳለን እያንዳንዱን ነገሯን ፎቶ አነሳዋለሁ። ዶክተሮቹ ተስፋ የለውም አሉኝ። የህንድ ቪዛ ጨረሱ እህቴና ልጄ ሊወጡ ሲሉ ከጥቁር አንበሳ ሆስፒታል መውጣት አትችልም ተባለሻሉ። ሁለተኛ ቀን ሶስተኛ ቀን ማንም ባወራ በማይሰማኝ ጊዜ ማንም ምል ጥቂቱን ነገር ማቅረብ ሰርቫይቫል በከበደኝ ጊዜ ነው ሁሉም መሯሯጥ ሲጀምር። ሁለተኛ ቀን ሆነ ሶስተኛ ቀን ጠዋት ላይ ሻሉ ሞተች። ለእኔ በጣም ሾኪንግ ነበር። መጨረሻ ላይ ግን የቀብር ሰዓት ሲደርስ በቃ እኔ አልጨረስኩም መንፈስ ቅዱስ አልኩት ከሻሎም ጋር፣ አንተ ከጨረስክ ግን ምንም ማለት አልችልም። ፖስት ያረኩት መጣ። እሄዳለሁ አስነሳዋለሁ ብዬ ፖስት ያረኩት ምን ያህል እስከ መጨረሻው ድረስ እግዚአብሔርን እንዳመንኩት ትዝ አለኝ እና ገባሁኝና ደግሞ አስጭሰኝ ሲጋራ አልኩት። አጫዋቹ ጫቱ የሚገዛልሽ ሲጋራው የሚገዛልሽ ግን ቤት ቁጭ ብለሽ አድርጊው ተባልኩ። ሰው እንዳወራኝ ያህል ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ካሁን ላብራራው ማልችለው ምን አይነት የመንፈስ ቅዱስ ማጽናናት እንደሆነ አላቅም። ማልቀስ እስከማልችል ድረስ አጽናናኝ። ፌቨን ጋሻው እባላለሁ። የንጉሱ ሴት ልጆች የሚባል ድርጅት አለኝ። የንጉሱ ሴት ልጅ ወርቃማ መንገድ የሚል መጽሐፍ ጽፌያለሁ በወጣቶችና በሴቶች ላይ። መጽሐፍ ቅዱስ ላይ ያለችዋን ፌቨን የሚለውን አስበው ነው እንግዲህ አድጋ አገልጋይ ትሆናለች ታገለግላለች በሚል ፌቨን የሚለውን ስም አክስቴ እንዳወጣችልኝ እንግዲህ ተነግሮኛል። ያው እንግዲህ ጌታን የተቀበልኩት ለማለት እቸገራለሁ። እንደ ብዙ ክርስቲያን ወጣት በክርስቲያን ቤተሰብ ውስጥ ነው ተወልጄ ያደግኩት። በጣም በባህሪያቸው ቤተክርስቲያን ውስጥ ባላቸው መልካም ነገር ስማቸው ከሚነሳ በጣም ረጅም ጊዜ ካገለገሉ ቤተሰቦች እኔ የተወለድኩት ስምንተኛ ልጅ ነኝ። ለቤቱ የመጨረሻ ልጅ ነኝ። አባታችን ትምህርት እንድንማር እኔ አልተማርኩም ልጆቼ ትምህርትን ይበቀሉልኝ የሚል አይነት አባት፣ ትምህርታችን ላይ ፎከስ እንድናደርግ የምንፈለግ የሚከፈለውን ዋጋ ተከፍሎ ልጆቹን አስተምሮ የተሻለ ቦታ ላይ ማድረስ የሚፈልግ በመንፈሳዊም ደግሞ እሱም ኮሚትድ አገልጋይ ነው። በመንፈሳዊም ደግሞ እንደዛ እንድንሆን የሚፈልግ አባት ነው። ስለዚህ በመንፈሳዊ ነገር እና በትምህርት እንግዲህ እንዳለመታደል ሆኖ በተለይ ያው ሁሉም እንደወጣት በቤት ውስጥ አስቸግሮ አልፏል። ግን የእኔ ትንሽ ደግሞ ለየት የሚል ይመስለኛል እና በዛ ሁኔታ ውስጥ በቸርች ውስጥ እኔም በሰንዴ ስኩል ውስጥ ጎበዝ ከሚባሉ የሰንዴ ስኩል ተማሪዎች ጥሩ ውጤት ከሚያመጡ ከሚሸለሙ አይነት ልጆች ነበርኩና በልጅነቴም ስለ ኢየሱስ መናገር ወንጌል መናገር የተማርኩትም ጌጃ ቃለ ሕይወት ነው እና ብዙ ጊዜ መዝሙር ሲባል ቀድሜ የምወጣ፣ ተናገሩ ሲባል መንፈሳዊ ነገር ቀድሜ የምወጣ አይነት ተማሪ ነበርኩ። ግን ትንሽ ፍጥነትም ደግሞ አለብኝ እና ፈጣን ስለነበርኩ ብዙ ነገሮችን ለመሞከር ለማየት የምጠር ነገሮችን የማልፈራ አይነት ሰው ነበርኩና ከልጅነቴም አስቸጋሪ አይነት የሚሉኝ ቤተሰቦቼ እና ያው አውቀዋለሁ አስቸጋሪ እንደነበርኩ። ገና ልጅ ሆኜ የሰባተኛ ክፍል ነው ፈተና ስወድቅ አሜሪካን እንጥፋ ብዬ ተማሪ ሰብስቤ ከትምህርት ቤት ይዤ ወጣሁ። በቃ ፈተና ከወደቅን እንግዲህ ምን ቀረን ብዬ ተማሪዎች ይዤ በለገሀር በኩል አሜሪካ ይገባል ብዬ በ12 ዓመታቸው እንግዲህ ይዤ ወጣሁ ነኝ እና የሚገርምህ ደግሞ አባቴ የመጀመሪያ የቃለ ሕይወት ባይብል ስኩል ተማሪ ነው እና ሁሌ ዳይሬክተሩ በጣም ይናደዳል። አባትሽ የዚህ ትምህርት ቤት የመጀመሪያው ተማሪ፣ አንቺ ደግሞ እንደዚህ አይነት እና አጋንንት አለብሽ ይለኛል። በጣም ነው የማስቸግራቸው። ከፈለግ ማለት ጌጃ ቃለ ሕይወት በጣም ሲሪየስ ናቸው።
ምንም ነገር ጧት ጸልየን ነው ምንገበው ማታ ጸልየን ነው ምንወጣው መጽሐፍ ቅዱስ እንማራለን እንዘምራለን በዛው ለመካከለ አስቸግራለሁ ተማሪ ሆነ ነገር አረጋለሁ ረብሻለሁ ዩኒፎርም መልበስ ይያለብኝ አለብስምና አስቸግራቸዋለሁና ያው የአሜሪካ ጉዞ ሙከራ ሳይሳካ ቀረና በቃ ቤተሰብ እንደምን ችግራለሁ ትምርት ትወድቂ ምናምን አሉኝ እንዳሉትም ወደኩኝ አንድ አመት ጣፍቼ ልትጣፋ ነበር በሚልም ሐሳብ በቃ ችግር የለውም አሉኝ ሚገርም ሁለተኛ ጊዜ ወደኩኝ ሰባት እና ጌጃ ቃሊዮት ከዚህ በላይ አንቺ መሸከም አንችልም አሉ በቃ እና ተባረርኩኝ እንደ ተባረርኩኝ አንድ የመንግስት ትምህርት ቤት ውስጥ አስገባኝ አባቴ በቃ ይሄ ሁሉ አጋ በከፍልልሽም የሚጠበቀውን ውጤት አላበጣሽም ብሎና ያ ፍጥነቴም እዛ ሲገባ ይባሰ ጨመረ እና ከዛም ትምህርት ቤት ውስጥ አስቸጋሪ ተባልኩኝና በአንድ አመት ውስጥ በጣም ተደጋጋሚ ጥፋት አጥፍቼ ካስተማሪ ጋር ተጣልቼ ምናምን ከዚህ የከፋ ነገር ሳይመጣ ብሎ መልሶ እንደገና ደግሞ ወደ ግል ትምህርት ቤት አስገባኝ 8ኛ ክፍል እዛም እንደዛው ተደጋጋሚ ነገር ነበር እና 8ኛ ክፍል ይመስለኛል በጣም ተማሪዎቹ ፍጥነቴን ይያዩ ሲመጡ በጣም በብዙ ነገር ነው የማጠርጠር ጀመሩት ይቃሚና ታጫሽናት በሰዓቱ ምንም አላቀም ያው ናገራለሁ ረብሻለሁ ምናምን እንጂ እንደዚህ አይነት ነገር ውስጥ የለሁምና እንደዚህ አይነት ሲከኛ ግሬድ ከፍ ያሉ ልጆች ይሄን ነገር የጀማመሩ ልጆች አሉና እኔን ሲያዩኝ ተግባቢነቴን ሲያዩኝ በቃ አንቺማ አንድ ቀን ከኛ ጋር ተቀመያለሽ ይሉኛልና አንቺ ምንም ብትቀሚ ምንም የምትሆኝ አይደለሽም ብትጠጪ ምንም የምትሆኝ አይደለሽም ማለት ጀመሩና ያ ሐሳብ እኔን ያሳስበኝ ጀመር አሁን አንድ ቀን ቁጭ ብለው እንጠጣ ቢሉኝ ተጥቻላቅም እንዴት ላለው እንቃም ቢሉኝ ቅሚያ ምክንያቱም እነሱ በጣም እኔን እንዳራዳ ይተውኛል እኔ ደግሞ አልችልም ብዬ ራሴ እንደፋራ ማሳየት አልፈለኩ ስለዚህ ለብቻ የመለማመድ ጀመርኩኝ ነገሩ ለብቻ የመቃም ጀመርኩኝ ተደብቄ መጠጣት ጀመርኩኝ ሰዎች ፊት ፋራ ሆኜ ላለመታየት ማለት ነው እንዳሰብኩትም ተሳካልኝ እነዛ ልጆች ነይ ብለውኝ ይዘውኝ ሲሄዱ ራሴን አለማመጀው ስለነበር እንዳሰቡኝ አይነት እነሱ አራዳም ይሏትን ፌቨን አገኘኋት በዛ በጣም ብዙ ሱሱሳል ገባ 8ኛ ክፍል ሚኒስትሪ ወጣና አዲስ ከተማ ጥሩ ውጤት ስላመጣው አዲስ ከተማ ገባ እዛ ነው በጣም ነገሩ ሲሪየስ ይሆን የመጣው እኔ 9ኛ ክፍል ስገባ እምውለው ከ12ዎች ጋር ነበር ከትምህርት ቤታችን አጠገብ ዳንኤል ሆቴል የሚባል አለ ፑል ቤት ነው እና ተማሪ ከተማሪ ነቃ ነቃ ያለው ተማሪ ከትምህርት ሰዓት በኋላ እዛ ፑል ቤት ይገባል ስለዚህ እኔ ከ12ዎች ጋር ነው ያለሁት ትምህርት ቤቱን አካባቢውን ከለመዱ ጓደኞች ጋርኝ እዛ ፑል ቤት መግባት ጀመርኩ ከዛ ፓርቲ እንሄዳለን ይላሉ ስለዚህ አብሬያቸው መሄድ ጀመርኩ እነሱ ፑል ይጫወታሉ ከዛ ያጨሳሉ እና አንድ ቀን እነሱ በሌሉበት ገባሁኝና ደግሞ አስጨሰኝ ሲጋራ አልኩት አጫዋቹን ታይብለኝም እንብ ያልኩት እና አንድ ቀን አሳየኝ ከዛ በቃ ተወራ ሞከረች ኮፌቨን ተባለ እንደዛ እንደዛ ተባለና ፋይናሊ በጣም ሱስ ገባሁ ማለት ነው ክላስ አልገባም እዛ ፑል ቤት ነው ሙለው ፑል ጫወታለሁ ዛውን ቀማለን ዛውን እናጨሳለን ዛውን ጠጣለን በጣም ሲሪየስ እየሆነ መጣ እስከ ተወሰነ ጊዜ ቤተሰብ አያውቅም ነበር ምክንያቱም ልክ የክላስ ሰዓት ባለፈ ሰዓት በሰዓቱ ቶሎ መግባት ጀመርን ግን አንዳንድ ሩመሮች መሰማት ጀመሩ ቤት አካባቢ እቺ ልጅ ከእንደዚህ አይነት ሰዎች ጋር እናያታለን ከእንደዚህ አይነት ሰዎች ጋር እንባልና ቤተሰብ መጠራጠር ምናምን ጀመረ ፋይናሊ አወቁ እና እኔም ደግሞ ማወቃቸው ድፍረት ሰጠኝ ስለዚህ ውጭ ማደር ጀመርኩ አለ መግባት ጀመርኩ ከተናገሩኝ አልኖርም እዚህ ቤት ብየወጣለሁ ከዛ ከጓደኞቼ ጋር ሄዳለሁ ይሄ የማስከተል ያኔ 7ኛ ክፍል የጀመርኩት ማስከተል ደግሞ ዚኛውም ጋር አብሮኝ ስላለ ብዙ ተማሪዎችን ከትምህርት ቤት ማስቀረት ጫት ቤት ይዞ መሄድ እንደዚህ አይነት ነገር ማስጀመርና ከኔ ባለፈ ብዙ ፋሚሊ ቤተሰብ ጋር መምጣት ጀመረ ልጃችንን አበላሸችብን ልጃችሁ የሚል ኮምፕሌን ለኔ በሰዓቱ እንደ ኩራት ነው እንደ አራድነት ነው ተጫዋችም ስለሆንኩኝ ሁሉም ሰው ሲያገኘኝ ሴሌብሬት ስለሚያደርገኝ ትክክለኛ ቦታ ላይ እንዳለው ነው ማስበው ከፋሚሊ ብርን ሰርቃለን ከቤት ቃውተን ሸጣለን ሴቶች ነን ይሄን ምን እናረጋው
ከዛ በዛው አመት ኔክስት አኔ 10ኛ ክፍል ስንገባ እንደውም የመጀመሪያው አመት ላይ ሁለት ጓደኞቼ አረገዙ። ስለዚህ ሁለቱም ጓደኞቻችን ትምርት አቆሙ። ብዙ ነገር እኔ ነኝ ያስጀመርኳቸው መጠጥ ያስጀመርኳቸው ይማክሩኝ የነበሩ ታይሉኝ የነበሩ ልጆች ናቸውና ሁለቱንም ኦልሞስት እዛ እኔ ሰርክል ውስጥ ያስገባኋቸውና እዛ ህይወት ውስጥ እንዲገቡ ያረኳቸው እኔ ነኝ። ሲወልዱ ሳይቀር ስም ያወጣሁት እኔ ነኝ በሰዓቱ። እና ስለዚህ ትምህርት ተቋረጠ። ሁለት ሰው ከኛ ውስጥ ትምህርት ተቋረጠ። እኔም ደግሞ በጣም ሱሰኛ የሆንኩ መጣሁና ፋይናሊ ለምን ድሬድ አልሆነም አልኳቸው ጓደኞቼን። እና ምን ያረግልሻል አሉኝ። ልክ ድሬድ ሆኜ ስጨርስ ሱስ አቆማለሁ እና ሱስ የሌለባት ራስታ ተብዬ ሞዴል ሆናለሁ ለራስታዎች አልኳቸው። እስቲ ሞክሬው አሉኝ። ስለዚህ ጸጉሬን ድሬድ አረኩ። ግን ጸጉሬን ድሬድ አድርጌ ስጨርስ እኔ ግን ሱሴ መተው አልቻልኩ። በተደጋጋሚ አቆማለሁ። እናቆምላል እንላለን፣ 15 ቀን እናቆማለን፣ 20 ቀን እናቆማለን። ከዛ ግን መልሰን እዛው ቦታ ላይ ነው የምንገናኘው። ቤት ተከራይተን እንኖራለን ምናምን። በዚህ መሀል ቤተሰብ በጣም ይጨነቃል፣ በጣም ያዝናል። አላናገራቸውም ከአመት እስከ አመት። ምክንያቱም ካናገርኳቸው የታመሸሽ ሊሉ ነው፣ ጸጉርሽ ሊሉ ነው፣ ለምን ታድሪያለሽ ሊሉ። ስለዚህ ማንንም ቤተሰብን አላናገርም፣ እወጣለሁ፣ ገባለሁ። ምሰርቃቸው ነገር ካገኘው ሰርቃቸዋለሁ፣ ከዛ እወጣለሁ። ሰፈራችን ደግሞ በጣም ትንሽ ርቀት የነበረው ቦታ ስለነበር ከመጨነቅ የተነሳ አባቴ በቃ ከመሸብሽ ወይ አትምጪ ይለኛል። በጣም መጨረሻ ላይ ቁጭ አረጉኝና እዚሁ ቤት ይገዛልሽ የምትፈልጊው ነገር፣ ጫቱም ይገዛልሽ፣ ሲጋራውም ይገዛልሽ፣ ግን ቤት ቁጭ ብለሽ አድርጊው ተባልኩ። እና እኔ ደግሞ በጣም እናገራለሁ እና እኔ ሱሰኛ አይደለሁም፣ እኔ እናንተ ፍቅር ስላልሰጣችሁኝ ነው ከቤት የምወጣው እዛ ቦታ የምሄደው እንጂ እኔ ሱሰኛ አይደለሁም ብዬ ጭራሽ እነሱ ጥፋተኝነት እንዲሰማቸው ይቅርታ ይጠይቁኛል ቤተሰቦች። እንነጋገር ብለው ተቀምጠው እኔ አስጨንቂያቸው ነው። ከዛ መልሰው እኔን ይቅርታ ይጠይቁኛል እና በር ይዘጋባት ተብሎ የሚያውቃል በቃ ምግብ በበር ስር ይሰጣት። ምክንያቱም ከእሱ አልፎ አሁን የብዙ ሰው ኮምፕሌን እየመጣ ነው። ብዙ ፋሚሊ እኔ መሳሪያ ይዞ የመጣው አላጅ አውቃለሁ እኔ ላይ። ፋይናሊ እስካሁንም አልተመለሰችም እንደወጣች ያቺ ልጅ እና እሷ ናት እንደዚህ የምትላቸው። ከዛ ከዳንኤል ሆቴል ስንወጣ አንድ ቤተሰብ ይከታተልናል እና ለዛ ጋ ጎዳና ተዳዳሪዎች አሉ፣ እነዚህ ማን ናቸው ብሎ ይጠይቀዋል። እና ያ ጎዳና ተዳዳሪው ልጅ ያቺን ትና ትባላለች ብሎ እኔን ሲያሳየው ያቺ ቲቸር ናት አሉ። ልጆቹን የምታስተምራቸው የምታስጠብሳቸው እሷ ናት። እና አባትየው በቃ ሊስራሊ መሳሪያ ይዞ መጣ የልጄን ህይወት ብሎ። እና በዚህ ሁሉ መካከል የማትክደው ነገር በልጅነት ያደግበት ደግሞ የምታውቀው ፍቅር የምታውቀው ኢየሱስ አለ። የሆነ ቀን ይሰለቸኛል፣ አንዳንዴ በጣም መርቅኝ ገብቼ ተንበርከኪ አለቅሳለሁ። እና ጌታ ሆይ በቃ አልወጣም፣ እንደዚህ ነው የምቀጥለው እህቴ ማለት እናቴም አባቴ የሚያሳዩኝም ፊት አውቀዋለሁ። ይሰለቸኛል መውጣት ግን አልቻልኩም። እና በቃ እንደዚህ ነው እና ሳለቅስ ራሴ ላጠፋ ምናምን ይመስል ይደነግጣሉ። ቤት ደግሞ እና ምን ሆንሽ ነው የሚሉኝ። ይብን መለወጥ ፈልጌ ምናምን አይመስላቸውም። እና ማን አስቀይሟት ነው ምን ሆና ነው ብለው ማን ነው እንትን ያልሽ ይሉኛል። አይ ምንም አይደለም እጸልያለሁ። እና በዛ መካከል እንግዲህ ወደ 99-2000 ዓመተ ምህረት ሊጠጋ አካባቢ ነው አንዲት እህት ቤት መታ አንድ ፕሮግራም ይሽሽ ሊሄድ ያለችኝ። በጣም ከባድ የመንፈስ ቅዱስ ንቅናቄ የነበረበት አንድ ጊዜ አንድ ሙቭመንት ተነስቶ ነበር እና በጣም በመንፈስ ቅዱስ ይነካል ሰው። ጉባኤው ይወድቃል፣ ይስቃል፣ ያለቅሳል። በጣም በቃ እንደዛ አለ እና ለአንድ ሳምንት ኮንፈረንስ ተዘጋጀ። እኔ ገነት ቤተክርስቲያን ያደግኩት ፋሚሊዎች እዛ ናቸው እና እሱ አገልጋይ እዚያ ይመጣል ተባለ እና እኔ ጸጉሬ የራሱ ድሬድ ይመስለኛል ኮፍያ አድርጌ ምናምን ደግኩት ትዝ ይለኛል። የመጀመሪያ ቀን እና ከጉባኤው እኔ ብቻ ነኝ ኮፍያ ያረግኩት ትዝ የሚለኝ እና እንሂድ አለችኝ። ከዛስ አልኳት። ትነኪያለሽ አለችኝ። ማን ነው የሚነካኝ አልኳት። ግድ የለሽም እኔ
ሂጅና ተነካያለሽ አለችኝ። ሻልኳት ቤቱ ስለነበርኩኝ ተያይዘን ሄድን። እዛ ስንሄድ በጣም ይገርም ነገር ነው ያየሁት። ከኔ ጋር አብረው ይቀሙ የነበሩ ከኔ ጋር አብረው ክለብ ይወጡ የነበሩ ልጆች ተቀይረው በመንፈስ ቅዱስ ተነክተው ሲወድቁ ምናምን አየሁና በሰዓቱ እኔ ምንም አልመሰሉኝም፣ ግን ገረመኝ እንዴት እነዚህ ልጆች እዚህ ቦታ ላይ ተገኙልኝና ሲጸልይ በቃ በጣም የሚገርም ፕሬዘንስ ያለበት ጉባኤ ነበርና ስንወጣ አገኘኋቸው። እናንተ ልጆች አሁንም እዚህ መጣችሁ ሙርት ይዛላችሁ ምናምን አልኳቸው ጓደኞቼና ሲሪየስ ሆኖ አወሩ። እና ትቅሪ ለማንኛውም ምናምን አለኝ። እየሄድኩ አሰብኩት ልጁ በዱርዬነት ይበልጠኛል፣ በእንደዚህ አይነት ስርዓት ሊያናግረኝ አይችልም፣ ብዙ እንተዋወቃለን ውጭ ላይ እና እንዴት እንደዚህ ሆነ ብዬ እያሰብኩኝ ሄድኩኝ። ያው በማግስቱም እኔ ወደ ቦታ የተመለስኩ ግን አትቅሪ ስላሉኝ ማታ ላይ ሄዳለሁ። እና የሚያስተምረውም ስለ ሪቫይቫል ነው። ሰውየው በኢትዮጵያ ስለሚነሳው ሪቫይቫል ያወራል፣ ስለ መንፈስ ቅዱስ ያወራል። ሁለተኛ ቀን፣ ሶስተኛ ቀን፣ አይ ቲንክ አራተኛው ቀን ይመስለኛል እያስተማረ እኔ ማልቀስ ጀመርኩ። ከዛ አላቆም፣ ሁሉም ደንግጦ ያየኛል፣ ሁሉም ያውቃል ላይፌን። እና ማልቀስ ጀመርኩኝ፣ ፋይናሊ ወደኩኝ። ከዛ አለቅሳለሁ አለቅሳለሁ፣ ምንም ማቆም አልቻልኩ። ፋሚሊ እኔን እያየ አለቅሳል። እና ፋይናሊ ፕሮግራሙ አለቀና ሰው እየመጣ አቅፎኝ ያለቅሳል፣ ቤተሰብ እየመጣ አቅፎኝ ያለቅሳል። እና የሆነ ላይፌን የሚያውቁ ሰዎችም አሉ ማሳልፈውን ነገር እና እነሱም መጥተው እያቀፉኝ ያለቅሳሉ። ፕሮግራም አለቀ። ወደ ቤት ስንሄድ መንገዱን ሁሉ እያለቀስኩ ነው የሄድኩት። ከዛ እንደገና እያለቀስኩ ተኛው እና ጠዋት ላይ ተነሳው ተመልሼ ዳንኤል ሆቴል ገብቼ ላጨስል አስጠላኝ ሲጋራ። አላጨስኩም። ጓደኞቼ ቀለዱብኝ። አቤት ገና ለገና አሁን ቸርች ሄድኩ ብለሽ ምናምን አሉ። ከዛ ዝም ብዬ አብሬያቸው ዋልኩ፣ ምንም አላደረግኩኝም። ማታ ድጋሚ ቸርች ሄድኩኝ። ከዛ ቀጥሎም አላደረግኩኝም። ጭራሽ ጓደኞቼን ቸርች እንሂድ እያልኩኝ ይዤ መሄድ ጀመርኩ። የአገልጋይ የሚገርምም ሙሉ ክፍለ ከተማው ላይ ያሉ ቸርቾች ላይ አንዳንድ ሳምንት ፕሮግራም አደረገ። ስለዚህ ለእኔ ተመቸኝ ሰዎችን ይዤ ለመሄድ። ከዛ እኔ ኮምፕሊትሊ ከዛ ነገር ውስጥ ወጣሁ። ምን አረኩኝ? ሻንጣ ይዤ ከቤት ልብሴን ከትቼ አገልጋዩን ተከትዬ ወጣሁ። በቃ በግሩፕ ነው መጥተው የሚያገለግሉት ከወደ አዋሳ አካባቢ ይመስሉኛል እና ብዙ ናቸው። በቃ ከነሱ ጋር በሬ መዞር ጀመርኩኝ፣ ያንን ነገር ሉዝ እንዳላረገው ማለት ነው። እና የተወሰነ ጊዜ ከነሱ ጋር እየዞርኩ አብሬ ፕሮግራም እካፈላለሁ፣ አብሬያቸው ጸልያለሁ፣ አብሬያቸው ዞራለሁ። እና 12 ነበርኩ ያኔ። ልክ ውጤት ሲወጣልኝ ኮሜርስ ደረሰኝ። የሚገርም የሰዎቹ ደግሞ አዲስ አበባ ላይ ቻፕል ተከራይተው ቻፕሉ ሰንጋተራ ጋ ነበር። ስለዚህ ለእኔ ጥሩ ሆነልኝ ያንን ህብረት ለመቀጠል ያንን ነገር ለማስቀጠል። ስለዚህ በጣም በሚገርም አታችመንት በቃ በጣም ጾማለሁ፣ ጸልያለሁ። ጭራሽ ደግሞ እግዚአብሔር በእኔ ህይወት ትልልቅ ነገሮችን መናገር ጀመረ። እንግዲህ ከአስራ ምናምን ዓመት በኋላ አሁን እየሆነ ያለው ነገር የዛሬ 14 ዓመት 15 ዓመት ይነገረኝ የነበረው ነገር ነው እና እግዚአብሔር የብዙዎች እናት ያደርግሻል፣ ለብዙዎች ለወጣቶች ይለኛል፣ ለሴቶች ይሄኛውን አሁን የሚሆነው ሁሉ ይነገረኝ ነበር እና እዛው ማሳለፍ ጀመርኩ። በዚህ መሀል ድሮ አብረን እንቅም የነበረ እንጠጣ የነበረ እንደውም ፌቨን ሱስቶች ሲባል ማ እሷ ብሎ ቀድሞ የሚያስጀምረኝ በጣም ክሎስ ፍሬንድ የነበርን አብረን ሁላ ኖረናል። በጣም ይሄ በቃ የሱስ ፍሬንዶች ማለት ነው። እና አንድ እሱ ወዳጄ ከዛ ህይወት ውስጥ ወጥቶ እኛ ጸሎት ህብረት ውስጥ መጣ። ስለዚህ ያኔ የእኔ ጉጉት እኔ እንደተለወጥኩ ሰዎች ለውጣቸውን ኪፕ አድርገው እንዲኖሩ እፈልጋለሁ። እኔ ክላስ እየቀረው እሱን ፎሎ አፕ ማድረግ ጀመርኩ፣ እንዳይቀር ወደ ጓደኞቹ እንዳይመለስ። የሱሰኛ ትልቁ ፈተናው ወደ ቸርች ሲመጣ ሰው አንደርስታንድ የሚያደርጉ አይመስለውም። አንዳንዴም ደግሞ ያኛው ማህበረሰብ ይሄኛው እንደ ዱርዬ ስለሚያየው ቶሎ መቅረብና ጓደኛ ማድረግ ይቸገራልና ያንን ነገር ለማድረግ
በመሞከር ውስጥ እንግዲህ ከየልጆች አባት እሱ ነው ከሱ ጋር ያ ጓደኝነት ወደ ሪሌሽንሺፕ አደገ ማለት ነው ከዛ ልክ ኮሜርስ እንደጨረስኩኝ ሐምሌ ጨርሼ መስከረም ኦን ጥቅምት ላይ ተጋባ በነዛ በሪሌሽንሺፕ ጊዜያቶች ብዙ ቻሌንጆችን አሳልፈናል ብዙ ያለፉ ነገሮች አሉና የዛም እልህ ስላለብኝ ቶሎ ቶሎ ነው መውለድ የፈለኩትና በአገባው በአመቱ ወለድኩ እንደገና በአመቱ ወለድኩኝ መጀመሪያ ላይ የነበሩ ችግሮች ነበሩ እነዛ ችግሮች ደግሞ አብረውን ደግሞ ተከትለውን እዚህ ጋር መጡና ብዙ ደግሞ ነገሮች እዚህ ጋር ሚስ አንደርስታንዲንጎች መፈጠር ጀመሩ ነገሮች ለማስተካከል ቢሞከሩም መስተካከል አልቻለም ሶ ያ ትዳር ፌል እያረገ መጣ ያ ነገር ፌል እያረገ ሲመጣ አይ ዋዝ ላይክ እግዚአብሔርን ቤተሰቤን ለሁሉም ለውጤን ማሳየት የፈለኩት ፉሊ ለውጤን ማሳየት ፈልጌ ነው ከአዲክሽን ውስጥ ወጥቼ ከዛ ደግሞ አንዲት ሴት አንድ ቤተሰብ ስታገባለት ለቁም ነገር እንደደረሰች ይታሰባል ያንን ሙሉ ለውጤን ለማሳየት የገባሁበት ላይፍ በዚህ መንገድ ማለፉ ዲሳፖይንት ይሆን መጣ ስለዚህ ድጋሚ ወደ ሶስት ውስጥ መግባት ጀመርኩኝ እዛው ትዳሩ ፌል ሳያረግ እዛው ላይፋችንም ከዛ ስለወጣ አልከበደንም ለመመለስና ወደዛው ላይፍ ተመለስን ሶ ተዳሩ ፌል ሳያረግ ኦሬዲ ወደ አዲክሽኑ ተመልሻለሁ ነው ዴን ተለያየን አሁን ሁለተኛ ዙር ይሄ በዚህኛው ሰዓት ሪላፕስ ሳረግ ውስጤ ቁጭት ይብስጭት ይሄ በቃ ተስፋ መቁረጥ ምናምን የምትላቸው ከብዙ ኢሞሽኖች ጋር ወደ አዲክሽኑ ተመለስኩት ስለዚህ የጠጣው ራሴን እስከተጠጣለው ወድቃለው መንገድ ላይ ክለብ ውስጥ ወድቃለው ራሴን ስታለው በጣም በዛኛው ሲዝን ያልሞከርኳቸውን ያልደፈርኳቸውን ብዙ ነገሮች እንደውም በባሰ ሁኔታ ህይወቴ ሊያሳጣኝ በሚችልበት ሁኔታ ገባው ማለት ነው አሁን አስባለሁ ብዙ ነገር ተሆኛለሽ ተብያለሁ ብዙ ነገር መድረስ ፈልጊያለሁ አሁን ያልሆንኩት ነገር አለ ልጆች ያሉ ልጆቼን ፋይናንሻሊ በሚገባ ሰፖርት ማድረግ አልችልም ስለዚህ ልጆቼን ማየት አልፈልግም ቤት መግባት አልፈልግም ብዙውን ጊዜ ውጭ ነው ማሳልፈው ግን አሁን ላይ አስባለሁ እግዚአብሔር የነገረኝ ነገር አሁን እንጣለው እግዚአብሔር የነገረኝና መሆን ያልቻልኳቸው ህይወቶች ጋር ገብቻ ለቅሳለሁ እኔ ያልቻልኩም እግዚአብሔር ሆይ ከዚህ ህይወት ውስጥና በዛ ሞመንት ውስጥ ይሄ ትልልቅ እነ ካትሪን ኩልማን እና የሆነ ሰዓት ላይ እሷ የጸለየችውን ጸሎት አቀው ነበርና ያንን ጸሎት በቃ እኔ ያልቻልኩም ማለት ፈልጋለሁ እኔ አልቻልኩም ብዬ ጸልዬ ስጨርስ ግን አልችልም ይደወልልኛል ነይ ሲሉኝ ጓደኞቼ ከዛ አንባ ተነስቼ እሄዳለሁ መልሼ ተለውጬ እኔ አሁን እንደዚህ አይነት ህይወት ውስጥ ገባለሁ ብዬ ራሱ አላስብም ነበር ምክንያቱም ያኛው የመጨረሻው ለውጤ ነበር አሁን ሪላፕስ ያረኩት ከብዙ ጾም ጸሎቶች በኋላ ነው ከብዙ ምሽጎች በኋላ በቃ ቤተሰብ ብዙ ተስፋ ከጣለ በኋላ ብዙ መንፈሳዊ ልምምዶች ውስጥ ከገባው በኋላ ነው ወደ ኋላ የተመለስኩት ተስፋ አስቆራጭ ነበር በጣም እና ግን እግዚአብሔርን ለመንኩት ማለት እኔ አቅቶኛል እኔ አልፈልገውም ይሄን ህይወት ግን አቅቶኛል እያልኩት እዛው ህይወት ውስጥ መለሳለሁ እና አንድ ጓደኛዬ አገኘኝና እንደዚሁ ይሆንሽ ነው ቸርች አለኝ እያደረግሹ ነው እና መጣለው ቸርች ካፈላለው ከቸርች ወጥቼ መሳበልቼ መጠጣት ነው መቀጠለው ማታ እሄዳለው ቸርች አንድ ጓደኛዬ እንደውም በጣም ይሄንን ነገር መታቀው ሲዘመር ደግሞ አለ አይደል ያው እስቲ ያለው ነገር እና ሲዘመር ሲዘል እስቲ ለሌሊት እንዳይደክምሽ ቀስ ቤት ላይ ያለች በዚህ ሌቭል ከቸርች ወጥቼ ማታ አልፈልገውም ይሄ ኖርማል መሆኑን እኔን አልፈልገውም መደበቅ ነው የምፈልገው እዛ ነገር ውስጥ ትስቃለህ ትጮታለህ ሌላ ደግሞ ዓለም ውስጥ ያለህ ይመስልሃል ጠዋት ላይ መልሰህ ደግሞ
በጣም ደግሞ በዚህኛው ሞመንት ላይ ሰይጣን የተጫወተብኝ ነገር ጧት ላይ ይወቅሰኛል በቃ ዲስ ኢዝ ዩ ይለኛል ታይ ያን ምሆን ፈልጋቸው ያን ለምሆን ይጸልይኳቸው ይጾምኳቸው ነገሮችን ያስታውሰኝና ዲስ ኢዝ ዩ ይለኛል በቃ በተኛው ቦታና በጣም መልሽ ከጧት ጀምሬ ደግሞ እየጠጣውላለሁና ግን መሄድበት ቦታ ላይ የሚነገረኝ እግዚአብሔር ቃል ቻሌንጅ ያረጋይ መጣ ክለብስ ቁጭ ብዬ እየጠጣ አንቺ ወታሽ አይደለም አንቺ ይሄን አይደለሽ እና አንዳንዴ ቶይሌትስ ገብቼ አለቅሳለሁ ጌታዬ እኔ አይደለሁም ይሄ አንተ የነገርከኝን አይደለም ላ አለቅሳለሁና መልሼ ወጥቼ ደግሞ እጠጣለሁ እና እንዴት እንደሆነ በማላቀው ሁኔታ ልክ እንደዛኛው ከዚህ ቀን በኋላ ብዬ አላቀው ግን ሳላቀው እየተውኩ መጣውና ከዛ አይቲክቴ ወደ ደቡብ አፍሪካ ላይ አለችኝና እዛ ሄድኩኝ እና በወጣትነት ይሄ ቲኔጅ በመተለው ቲቪ አፍሪካ ላይ መናያቸው አገልግሎት ነበር እና እዛ ላይ ከመያቸው አገልግሎት አንዱ ፓስተር ክሪስ ነው እና በጣም አገልግሎታቸውን ያያየው ከመነካባቸው ታች ከመያረጉኝ አገልግሎት አንዱ ነበርና እዛ ሲደርስ ሂሊንግ ስኩል ተጀምሯል አሉ እና በቃ ይሄኛው ፋይናል ኢንካውንተር እንዲሆን ፈልጋለሁ እና ገባለሁ አልኳቸው 15 ቀን ገባሁኝ ትምህርት ተማርኩኝ እንጸልያለን እንማራለን ኢንተርቪው ያረጉናል ምንድነው የምትፈልጊው ማገልገል ነው የምፈልገው ለምንድነው የመጣሽው በቃ ከዚህ በኋላ ወደ ኋላ መመለስ አልፈልግም ላችኋለሁ እዛ ቦታ ላይ የሚመጣ በብዙ ህመም በካንሰር በመናምን ከባባድ ህመም የታመሙ ሰዎች ናቸው የሚመጡት እና እኔ ግን ይሄኛው ነው ለኔ ኢሹዬ ከዚህ በኋላ ወደ ኋላ መመለስ አልፈልግም እግዚአብሔር ማገልገል ፈልጋለሁ ከዚህ በኋላ ያለፈውን ታሪኬን ቀይሬ እንደገና ሌላ ህይወት እንዲኖረኝ ፈልጋለሁ ላችኋለሁና ብቻ 15ቱ ቀን አለቀ ተጸለየልኝ ለኔ በጣም ተርኒንግ ፖይንት ከመላቸው ጊዜያቶች አንዱ እሱ ጊዜ ነው እዛ ቦታ ላይ ያለ እግዚአብሔርን ለማገልገል ወንጌልን ለመንገር ያለ ፓሽን በጣም ይገርመውና እዛ ሆኜ ከዛ በኋላ 3 ሴሽን ነበርና አልወጣሁም ልክ እኔ ከእንደዚህ አይነት ላይፍ ውስጥ ወጣ በጣም ከባድ ስፒሪቹዋል አታችመንት ውስጥ ነው ምገባ እና 3ቱን ሴሽን ቮለንቲር አረኩኝ እዛው ግቢ ነው ሙሉው ሊጸልይላችሁ የመጡ ሰዎችን መንከባከብ ምን ማለት አብሮ ማሳለፍ ማስተናገድና ኤቭሪ 15 ቀን ለጸሎት ሲመጣሱ በቃ እግዚአብሔር ሆይ እንደዚህ ነው ማገልገል ፈልገው ለሰዎች መድረስ ነው የምፈልገው ይያልኩኝ በጣም እየጸለይኩኝ ነበር በዛ አሳልፌ ነበርው እንግዲህ ከዛ ዲሲዥን በኋላ ደግሞ እንደገና ቀጥሎ ዲሲዥንን የሚያስጥለኝ ፈተና ከዛ በኋላ ብዙ መጥቷል ግን የመጨረሻው ምለው ፈተና የመጣው እዛ ሳውዝ አፍሪካ ሆኜ ነው ሶዛው መኖር ጀመርኩኝ ማለት ነው ኦልሞስት አመት ሳይሞላኝ ሁለተኛው ልጅ ታመመች እኔ በጣም ከባድ ምነት ውስጥ ገብቻለሁ በጣም ነው የምጸልየው በጣም ነው የማገለግለው አውትሪች ወጣለው የነበረኝ ምነት በጣም ስትሮንግ ነውና ሻሎም ታማለች ተባልኩኝ እና የማንንም ልባዩ ደቅን ያልኳቸው ይሄን ቃል ነው ተናገርኩት ይሄንን እኔ ነኝ መገጥመው ማናችሁ ልባችሁ እንዳይወድቅ እንዳታስቡ አልኩና መጸለይን ቀጠልኩኝ እኔ በጣም ጸልያለሁ ሁሌ ቃልን ያወጣው በልጄ ላይ እናገራለሁ ደውልላትና አብረሽኝ ጸሎት ጸልይላታለሁ ገና 4 አመት ልጅ ናትና ህመማንም በትክክል ስላላወቁት ለምን ደቡብ አፍሪካ መጣት ተከመም የሚል ሐሳብ መጣና እኔ እዛ ስለሌለው ፓስፖርት ማውጣት ሌላ ነገሮች ትንሽ አስቸገሩ አንድ ወር ምናምን ፈጀና ያንን ነገር ማረግ እምችልበት ጊዜ ላይ ስደርስ ኤምባሲ ስገባ ከለከሉኝ ቪዛ ኤምባሲ ከልክለውን ልክ ወደ እኔ እዛ ሆኜ ነው ይሄን የሚፈጠረውና እህቴ በልሳ ወደ ሐኪም ቤት ልጄን ስትወስዳት ኦሬዲ ኮ ዩ ጋይስ አር ሌት ተባለና እንደዳ መታከም አለባት ተባለ
ቀደም እንደነገርኩ እኔ አንደኛ ከኢትዮጵያ አስወጥቶ እዚያ አስቀመጠኝ ፋይናንሻል ፕሮብሌም ነው ልጆቹን ማሳደግ ማስተማር ሌላ ሰፖርት የሚያረጋኝ ሰው ስለሌለ ያ ከብዶኝ ነው የወጣሁት ስለዚህ እሷን ህንድ ልኮ ማሳከም ለኔ በጣም ከባድ ስለዚህ ወንድሜ አሜሪካ ያለው ወንድሜ ጎፈንሚ አካውንት ከፈተ እዚህ ንግድ ባንክ አካውንት ተከፈተ ስለዚህ ሻሎምን እርዳታ ተብሎ አሁን ሁላችንም ሶሻል ሚዲያ ላይ እንደምናየው ለሻሎም እርዳታ መሰባሰብ ጀመረ በጣም የሚገርመኝ እኔ እምነት ሼር አላረገው እግዚአብሔር ሆይ ማንንም እጁ ያለበት ፈውስ አልፈልግም ለልጄ እኛ ነን ያዳድናት እንዲሉ አልፈልግም በራስህ አድናትና አንተ ብቻ ስም እንዲጠራ ፈልጋለሁ በዚህ ህመም ውስጥ ላለውና ሼር ያረጋሉ የሆነ ፕሮግራም ይዘጋጃል አንድም ቀን በሻሎም ጉዳይ ላይ የተሰበሰበ ገቢ ማሰባሰቢያም ሆነ ምናምን ሼር አርክ ያላቀ አላረግም ሼር እኔ ያለኝ እምነቴ እግዚአብሔር አንተ ላይ ነው በቃ ሁሉ ይላሉ እግዚአብሔር በከሌ ላይ ሰራ አከሌ በከሌ ላይ ሰራ ከሌን እንደዚህ ያደረገ ከሌ ልጁን እንደዚህ ያደረገ እያልን እስከመቼ ነው ምነው ዲስማች ነው እምነቴና እግዚአብሔር በእኔም ዘመን ይሰራል ይሄንን ያደርጋላችኋልና ጓደኞቼ እንደምነት ይሁንልሽ በቃ አብረውኝ አመናዋል እነሱምና በዚህ አጋጣሚ ውስጥ ቶሎ ብሩ ተሰበሰበላት የህንድ ቪዛ ጨረሱ እህቴና ልጄ ለወጡ ስሉ ከጥቁር አንበሳ ሆስፒታል መውጣታት ይችላል ተባለሻሉ በፕሌን መጓዛት ይችላል ስለዚህ አንፈርምም አትወጣም አሉ ያን ሰዓት ባስቸኳይ ነው ተባልኩኝ ብዙ አልደነገጥኩ ምናልባት በቃ እኔን ማየት ነው ፈልገችው እኔም ብታየኝ ትነሳለች የነበረኝ እምነት እንደዚህ በቃላት መገልጸልህ አይደለም እኔ መንገል ላይ ታመመ ሳይ ጸልየለት እንደሚፈወስ ነው ማምነው እንኳን ልጅ ስለዚህ ተነሳሁ ማታውኑ ትኬት ቆረጥኩ ስነሳ አላዛር ኢየሱስ አላዛር ሞቷል ሲባል የተናገረውን ቃል ሜንሽን አርጌ እሄዳለሁ አስነሳዋለሁ ይሄ እግዚአብሔር ክብር እንዲገለጥ እንጂ ለሌላ አይደለም ይለውን ፖስት አርጌ ወደ አዲስ አበባ መጣሁ ጠዋት ላይ ነው አዲስ አበባ የገባሁት ቀጥታ ወደ ጥቁር አንበሳ ሆስፒታል ሄድኩኝ ማለት ነው ስገባ በቃ ሻሎም ሌላ ማላቃት ሰው ሆናለች በጣም ከስታለች በጣም በቃ የሚያሳዝን ሁኔታ ላይ ነው ያለችውና የኔ ኤክስፔክቴሽን ግን ስታየኝ የሆነ ኃይል መታገኝ የሆነ መተፈወስ የሆነ ነገር መተል መሰለኝና ልክ ስታየኝ በቃ ፊቪ ከዚያ ሶጭኝ አለች ሌላ ቃል አልተናገረችም አንኩልሽ የሶነች እና በጣም ይሯራጣሉ እኔ ጉራን እጄ ይጸልያለሁ ሲወጥቷትም ወደ ሌላ ክፍልም ሲወስዷት ልክ እኔ ገብቼ እንዳየኋት ኢሚዲየትሊ ኮማ ክፍል ላይ ገባችው ፎቶ አነሳታለሁ ሰልፊ እንነሳለን አይ ዋስ ሹር የሆነ ቀን ፎቶዋን ያሳየው እግዚአብሔር ምን እንዳረገ ተመልከቱ እሷ ማለት እሷ ናት ለማለት አይ ዋስ በጣም እርግጠኛ ነኝና አነሳታለሁ ሰልፊ አነሳታለሁ ምን እንነሳለን እያንዳንዱ ነገሯን ፎቶ አነሳዋለሁ የሆነ ቀን ለምስክርነት እንደሚሆን እርግጠኛ ስለነበርኩና ጸልይላታለሁ ዶክተሮቹ ተስፋ የለውም አሉ በጣም ደስ ይለኛል እናንተ ተስፋ መቁረጣችሁ ነው እግዚአብሔር የሚፈልገውላችኋልና አንድ ቀን ሆነ ሁለተኛ ቀን ሆነ ሶስተኛ ቀን ጠዋት ላይ ሻሎም ሞተች ለኔ በጣም ሾኪንግ ነበር ምክንያቱም እግዚአብሔርን የታመንኩበት እምነት ነበር እርግጠኝነት የነበረ ማለት የመጨረሻ ማክሲመም ተስፋ መቁረጣቸውን ይፈልገን ይመስለኝ እግዚአብሔር ከሷ ከመውጣ ከጥቂት ደቂቃዎች በፊት ጓደኞቼን ደውዬ ሳውዝ አፍሪካ እነሱን ኢንከሬጅ አደረጋቸው ነበር ምንም እንዳይሰማችሁ ይሄ ነገር ምን እንደሚሆን ይልሲ በቃ በጣም በቃ እኔም ያወራኋቸው ቃላቶች አሉ እና ለኔ ሾኪንግ ነበር ደነገጥኩ በጣም ፖስት ያረኩት መጣ ሄዳለሁ አስነሳዋለሁ ብዬ ፖስት ያረኩት ከዛ ለጓደኞቼ እንዴት እርግጠኛ እንደነበርኩ ምን ያህል እስከመጨረሻው ድረስ እግዚአብሔርን እንዳመንኩት ተዛለኝና ሉዘርነት ተሰማኝና እግዚአብሔር ሆይ በቃ ሳልፈ ሰጠኝ ይሄን ሁሉ እምነቴን አይነት ነገር ብዬ የሆነ ነገር ሊሰማኝ ሲል ሊትራሊ መንፈስ ቅዱስ ይቆጣጠረኝ ተሰማኝ ሰው እንዳወራኝ ያህል ነው በዚህ ሁሉ ግን በወደደን በርሱ ካሸናፊዎች ሁሉ እንበልጣለን የሚለው ቃል ወደ ውስጤ መጣ
እና ንቀት ነው ያልኩት እና ሁሉ መራራት ሲጀምር እኔ ጭራሽ ኮንሺየስ ሆኜ ታላቅ እህቷ ነበረች ወስጄ በቃ እሷን ወደ ቤት ሰጁ ብዬ ጭራሽ ማኔጅ ማድረግ ጀመርኩ እና ማልቀስ አልቻልኩም ማለት እስካሁን ላብራራው ማልችለው ምን አይነት የመንፈስ ቅዱስ ማጽናናት እንደሆነ አላቀም ማልቀስ እስከማልችል ድረስ አጽናናኝ ይጮሃል ዶክተሮቹ መጥተው ይዘፍልኛል እና ምንም እንዳልተፈጠረ ሰው ነው ቁጭ አልኩት ሁሉም ሰው የደነገጠው ድጋሚ ፌቨንን ሰይጣን አገኛት ከዚህ በኋላ ወደ ኋላ ከተመለሰች በቃ ተመለሰ ከዚህ በኋላ በቃ ወጣ ቀረች ሁሉም ሰው በሻሎም ሞት የደነገጠውን ያህል የኔ ህይወት ከዚህ በኋላ ተስፋ እንደሌለው እርግጠኛ ሆኗል ስለዚህ በሰዓቱ ያ ቃል ውስጥ የመጣው ስለዚህ አልተሸነፍኩም አልኩኝ በቃ ኦፍ ኮርስ ሞት አሸናፊ ነው ያሰብከው ነገር አለማሳካት አሸናፊ ነው ነገር ይው ግን ካሸናፊዎች ሁሉ ይበልጣለሁ ስለዚህ ሰይጣን አላሸነፍከኝ አልኩት ከሻሎም ጋር ወደ ቤት ሄድን አስከሬን ገባ ሳሎን ቁጭ ብሏል ግን የሚገርም እዛም ጋር ቁጭ ብዬ ኤክስፔክት አረጋለሁ ሚራክል ሃፕን ያረጋል ብዬ እስከመጨረሻው ሰዓት ተጠብቃት ነበር ብዙ ሰው ሲያለቅስ አላለቅስም እኔ ተጠብቃታለሁ እንደዚህ ብዬ የሆነ ነገር ሃፕን ያረጋል ብዬ ነው መጨረሻ ላይ ግን የቀብር ሰዓት ሲደርስ በቃ እኔ አልጨረስኩም መንፈስ ቅዱስ አልኩት ከሻሎም ጋር አንተ ከጨረስክ ግን ምንም ማለት አልችልም አንተ መልካም ነህ አልኩኝና ወደ ቀብር ቦታ ሄድን ሰው ይጮሃል ያለቅሳል ምናምን እኔ የዘመርኩ ይዳሉ አላቆ የሊሊ መዝሙር ነው መዘምረው እግዚአብሔር መልካም ነው ብዬ ዘምር ያለው እግዚአብሔር ፈዋሽ ነው ብዬ ዘምር ያለው መልሽ ያላጥፈውም ቃሌን አላበላሽውም መዝሙርና ሁሉም ሰው ይጮሃ እኔ አንተ መልካም ነህ ላለው ብቻ እና እንደዛ ይያልኩኝ ተመለስኩ ሰው በእኔን ሲያይ ጭራሽ መደንገጥ ጀመረ በእኔ መጽናናትና ቤት ተመለስን ሶስተኛ ቀን ላይ ድንኳን ውስጥ ሰው ተሰብስቦ እህቴ ስለ ተነሳች ልታመሰግን አብሮን የነበሩ ያው ሻሎም እንድትተርፍ ብዙ ሰው ብሩን አዋጥቶ ነበር አብሮን ሆኖ ነበርና በወቅቱ ብዙ ሰዎች እንደ መልካም ምኞት የሚሆን እንደምትድን ሲጸልዩ ነግረዋታል አገልጋይ እንደምትሆን እህቴ ደግሞ በዛ ኤክስፔክቴሽን ውስጥ ነው ያለችው ስለዚህ ቆመችና እንደዚህ ያለች እህቴ በዚህ ሁሉ ውስጥ ያለፈን እግዚአብሔር መልካም ነው ማለት በጣም ከባድ ነው ስትል አይ ፊል ላይክ እግዚአብሔርን አሳጣሁት እግዚአብሔርን አሰደብኩት በእኔ ልጅ ምክንያት እግዚአብሔር መልካም አይደለም ተባለና ሰውነቴን ወረረኝ ከዛ ሰማሁት ሁሉንም ሰዎች አመሰገነችና እሷን ረዳታለሁ በጣም ነው አብራት ስታስተማመ የቆየችው በጣም ነው ብዙ ዋጋ የከፈለችው በጣም ብዙ ትንቢቶች ተነግረዋታል እና ልክ ሲጨርስ ተነሳሁ እኔም አመሰገንኩኝ ተሰበሰቡትን ሰዎችና አንድ ነገር አልኩ እግዚአብሔር መልካም ነው ለማለት ሻሎምን ማየት ሳይሆን እኔን ማየት ነው የሚያስፈልጋችሁ እኔን ስታዩ እግዚአብሔር መልካም እንደሆነ እዩ እኔ ሻሎም እናት መሆን አልነበረብኝም እኔን እናት ካረገኝ እግዚአብሔር መልካም ነው ሻሎም የተጠራችበትን አሳይመንት ሰርታ ሄዳለችና እዚህ ውስጥ ያላችሁ ሁላችሁ አሳይመንታችሁን ስላልጨረሳችሁ ነው ዛሬ ያላችሁት እግዚአብሔር በእናንተ ምን ሊሰራ እንደፈለገ ጠይቁትና ሰርታችሁ ለተለፉ በጣም ደነገጠ ሰው ይሄን ኤክስፔክት አላረገ ያንንም ብዬ ተቀመጥኩ ደስ አለኝ ለእግዚአብሔር ያገስኩለት መሰለኝ ከዛ ከሰለስቱ በኋላ ነው ጾም ጸሎት ገባው ሰው በዚህ ሁሉ ላይ ፈይገባው ማለት የሆኑ ሰዎች በሆነ ነገር ውስጥ ያልፋሉ የሆኑ ሰዎች በሆነ ነገር ውስጥ ያልፋሉ በዚህ ሁሉ ውስጥ ለምን እንደሚያሳልፍከኝ ከኔ ጋር ምን እንደሚፈልከው ሰው እንኳን አልፈልግም ብሎ ወልዶ የጣለው ልጅ አስነስተ ታሳድጋለ ለቁም ነገር ታበቃለ ዋይ ሻሎም